ይህ የአዲስ 1879 የግርጌ ማስታወሻ ነው። በ1903 ዓመተ ምህረት ዋክሹማ ባተ የሽዋን መኳንንት ሰብስበው በወቅቱ አዲስ የተባለውን ምክር መከሩ። ምክሩም አጤ ምኒልክ ልጅ ኢያሱን ልጄን አደራ መክራቸው አሳድጉልኝ ብለው ቃል ኪዳን ሰጡን። እኛም በተሰጠን ቃል ልጅ ኢያሱን በልክ ያዙት ብለን ብንመክራቸው አደብ ግዙ ብለን ብንጠይቃቸው አልተቀበሉንም። ነገራችንንም ሊሰሙን ፈቃደኛ አልሆኑም። በደጉ አባታቸው መንገድ መሄድ አልፈለጉም። ስለዚህ ምን ይሻላል ብለው ምክር ጠየቁ። መኳንንቶቹ ፈራ ተባያሉ። መሆን ያለበትን ነገር ተናገሩ። ዋግሹም አባተ ግን ልጅ ኢያሱን ልጅ ናቸውና አሉ። አስረን እየመከረን እናሳድጋቸው ብለው ምክረ ሐሳባቸውን አቀረቡ። በዋግሹም ሐሳብ ወታደሩ ሳይስማማበት ቀረ። ይባስ ብሎም ወገን ላይ እርስ በርስ የመዋጋት መንፈስ ተነሳሳ። የዋግሹም የምክር ተባባሪዎች ከምክሩ ላይ ምክንያት እየሰጡ ከነገሩ ጦምደሩ ይያሉ ዋግሹም እንደጀመሩ ይወጡት ብሏቸው ሄዱ። ወዲያውኑ ነገሩን ልጅ ኢያሱ በፊርማቶሪዎቻቸው አማካይነት ወሬውን ሰሙት። ልጅ ኢያሱ ነገሩን እንደሰሙ ተናደዱ። አባተ እኔና ስሮሊነክስ በማለት የሰሙትን ሰምተው ዝም አሉ። ሁኔታውን ልጅ ኢያሱ ለአባታቸው ለራስ ሚካኤል አሳወቋቸው። አባባ አባተ ስልጣን ሊነጥቅ እየሸረበ ነው፣ ናና እንድበለው አሏቸው። ራስ ሚካኤልም እንዴት ተደርጎ ብለው ከደሴ 14 ቀን ገስግሰው አዲስ አበባ ገቡ። እስከ 8 ቀን በነገሩ ሲመክሩበት ቆይተው ዋግሹም ምክሬ አልተሰማም ብለው ባሉበት ወቅት ራስ ሚካኤል በምሽት አፍነው ያዟቸው። አባተ በልጄ ላይ ተነሳህ እኔም መጣውልህ ብለው ለሊቱን እንዳፈኗቸው በልዩ ጥበቃ አስረው ወደ ወሎ ወሰዷቸው። በመቅደላም እንዲታሰሩ አደረጓቸው። ዋግሹም አባተ ቀደም ሲል በመቅደላ አምባስ ይታሰሩ ኢጣሊያኖች ወደ ሮም ወስደው የኢጣሊያ ቋንቋ ተመረው የነበሩትና በልጅ ኢያሱ ሲያሴሩ የተጠረጠሩትን ደጃዝማች አብርሃን ፈተው የሀገር ግዛት ሚኒስትርነት ሾሟቸው። የዋግሹም አባተን መታሰር የሰሙ አብረዋቸው የመከሩት ነገሩ ወደኛም ሊመጣ ይችላል በማለት የለንበትም፣ ዋግሹም ሲናገሩ ተቃውመናቸዋል በማለት ድምፃቸውን አሰሙ። የዋግሹምን መታሰር የደጃዝማች አብርሃን መፈታት የሰማ ዝማሪ አዲስ አበባ ላይ እንዲህ ብሎ ገጠመ። ከትከት ብላ ሳቀች ምድር ጥርስ አውጥታ፣ አባተ ሲታሰር አብርሃ ሲፈታ በማለት አባተ ዋተተ። ታሪኩ መቅደላ ላይ ተከተተ ተባለላቸው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ ንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879 አዲስ 1879 አዲስ 1879